የእግዚአብሔር ቃል ያረጋውን ያርጋል አይደል? አዎ የሚሰራ ነው የእግዚአብሔር ቃል ይመክራል ያጽናናል ያበረታታል ይገስጻል በቃ ማድረግ ያለበትን ያደርጋል እሱ ባለቤቱ የላከውን ይሰራል በህይወታችንና በዛ መንፈስ ያው ሁልጊዜ ጌታን ቃል መስማት ስላለብን እንደሱ ነው የሚሆነው ማለት ነው ምን መለከተው ክፍል ሁለተኛ ሳሙኤል ምራፍ 11 ነው ዛሬ በሚቀጥለው ሳምንት ደግሞ ምራፍ 12ን እናያለንና እንደ ጌታ ፈቃድ አንድ ምራፍ እንግዲህ ለማየት እንሞክራለን ማለት ነው ሁለተኛ ሳሙኤል ውስጥ ምንድነው ዘለህ ምራፍ 11 ላይ ሄድክ ወይ ከወይ ምራፍ 1ን በታካፍለን አይሻልም ወይ የሚል ሐሳብ ዘም ብሎ ባይምሯችሁ ከመጣ ሁለተኛ ሳሙኤል ሁለት ፓርት ነው ያለው የመጀመሪያው ከምራፍ 1 እስከ ምራፍ 10 የዳዊት ሰክሰስ ነው ዳዊት በድል ላይ ድል ያገኘበት በጣም በቃ አሜዚንግ የሆነ የድል ታሪኩ ነው ደስ ይላል ትንሽ ነካ ለማድረግ ሞክራለሁ እንተንደርደረን ወደ ምራፍ 11 ምን መጣው ከምራፍ 11 እስከ ምራፍ 24 ያለው ቅድም ፍጼ መጨረሻው ምራፍ 24 ላይ ያለ ሐሳብ ተናግሮ ነበርና መጨረሻው ምራፍ 2ኛ ሳሙኤል 24ኛው ምራፍ ነው ስለዚህ ከምራፍ 11 እስከ ምራፍ 24 ደግሞ የዳዊት ስትራግል ነው በስቃይ ላይ ስቃይ በለቅሶ ላይ ለቅሶ በመከራ ላይ መከራ ያሳለፈባቸው ምዕራፎች ናቸው ስለዚህ መጽሐፉም እንደዚህ ዲቪዥኑም ራሱ እንደዚህ ስለሆነ ሁለት ቦታ የሚከፈል ስለሆነ ሁለተኛው ፓርት ሲጀምር ምን እንደሚመስልና የዛ ኮንሲኩዌንስ እየተከታተለ ምን አይነት ሜስ በፋሚሊውና በቃ እንዳለ በእንትን ውስጥ የፈጠረው ነገር ለማየት እንሞክራለን ምን ይሰራልናል ድሉን አትነግረንም ካላችሁኝ እድልሳጋኝ ድሉንም እናግራችኋለን ግን የእግዚአብሔር ቃል ለትምህርታችን ተጻፈ አይደለም ይለው አዎ ለትምህርታችን ስለተጻፈ ትምህርት ከየትኛውም የዳዊት ህይወት ውስጥ መቅሰም እንችላለን ከተሳካለትም ታሪክ ማለት የመጽሐፍ ቅዱስ ጸሐፊዎች የመንፈስ ቅዱስ ነርቷቸው ሰክሰሳቸውን ብቻ አይደለም ለመለቀመለቀም ይጻፉልን ምክንያቱም እኛም ስትራግል ስለምናደርግ ዳዊት ስትራግል ያደረገበትን ነገር ስንመለከት ለኛ ለይሰን እንድናገኝ ነው እንጂ እግዚአብሔር ገበና ሸፋኝ ሳይሆን ቀርቶ እንዳይመስላችሁ እንደ እግዚአብሔር ገበና ሸፋኝ የለም እንደው ታዲያ ለምን ኤክስፖዝ አረጋው የሚከተለው ትውልድ ቢማርበት ጳውሎስ እንደዛ ነው የሚናገረው የዘመን መጨረሻ ለደረሰብን ለኛ ሊገስጸን ተጻፈ በሮሜ ምዕራፍ 15 ቁጥር 4 መሰረት ደግሞ ለትምርታችን ተጻፈ ስለዚህ ዳዊት ምንድነው ስትራግል ያረጋው ምንድነው ደና ስኬቱን በደንብ ይያጣጣመ መጥቶ ምንድነው እዚህ ጋር የገጠመው የሚለው ነገር سنመለከት እኛም በመድር ምን ኖር ሰዎች ነንና ብዙ ስትራግልስ ልናልፍ ስለምንችል ከዛ ህይወት ውስጥ ምን ማረው ነገር አለ በሚል ነው ስለዚህ ዋናው ቴክስታችን ሁለተኛ ሳሙኤል ምዕራፍ 11 ነው ማለት ነው ከዛ ፊት ያለውን ትንሽ ላንሳላችሁ ዳዊት ብዙ ጦርነቶችን አርጓል እግዚአብሔር አብሮት ነበር እስራኤልን በተለያየ ጦርነት ውስጥ ነፃ ያወጣ እየገሰገሰ የመጣ ሰው ነው ሁለተኛ ሳሙኤል ምዕራፍ 1 ሲጀምር ከፍልስጤማውያን ጋር ጦርነት ነበራቸው ንጉሱ ሳኦልና ልጁ ዮናታን ሳኦልም ዮናታንም ሌሎችም በሆል በቃ የሳኦል ፋሚሊ እንዳለ በጦርነት ተመተው አለቁ ሳኦል ያሳደደው ነበር ታቃላችሁ ዳዊትን ልክ ለዳዊት ሲነገረው ይበለው እቺን ቀን ነበር መጠብቀው እና ምን አይደለም ያለው ሙሾ ነው የሃዘን ሙሾ ነው ቅኔ ተቀኘው አያላን እንዴት ወደቁ ምናምን ይያለ በጣም አንጀት የሚያባባ አይነት ለቅሶ ነው ያለቀሰላቸው ያው በእስራኤል እንደዚህ አይነት ካልቸር ስለሆነ በእኛም ሀገር ሙሾ የሚባል ነገር አለ ብዙ ነገር እኛ ከነሱ ጋር ይመሳሰላል ነገራችንና እንደዛ አድርጎ ነው ያለፈው ከዛ በኋላ ሌሎች ጦርነቶች ነበሩት እየተዋጋ ሲያሸንፍ ጥሩ አመጣጥ ነው የሚመጣው ከዛ እንደውም የዳዊት ከተማ የምትባለውን ኢየሩሳሌምን ከተቆጣጠረ በኋላ ካፒታል ሲቲውን ኢየሩሳሌም አድርጎ ርፍ ባለ ሰዓት ቲ አለና እግዚአብሔር ታቦት ተማርኮ ነው ያለው ሰው ቤት ማምጣት አለብኝ አለ ሊያመጣ ሲሞክር ከስርዓት ውጪ የሆነ ነገር አደረገ ከዛ በኋላ ያው ኦዛ ተቀሰፈ ከዛ 3 ወር ጊዜ ወሰደ በጥሞና ቁጭ ብሎ አሰበ ሪፈርስ ያደርግ ለካ ዘሁልቁ ምዕራፍ 4 ላይ የእግዚአብሔር ታቦት ከቦታ ቦታ ሲንቀሳቀስ በበሬ ሳይሆን የሚጫነው ካህናት ናቸው የሚሸከሙት የሚለውን አወቀ ኦዛ ይቀሰፍም ነበር ዘሁልቁ ምዕራፍ 4ን ባነብ ኖሮ አምሶሪ ያ ምስኪን ልጅ ተቀሰፈ ደግፋለሁ ብሎ እግዚአብሔር ታቦት ብሎ ለሰን ወሰደ ታቦቱን አመጣ የዘመረ ገባ ደስ አለው ኤቭሪቲንግ ፐርፌክትሊ በኢየሩሳሌም ላይ በቃ ታቦቱ ገባ በጣም ደስ ይል ነበር የሚቀጥለው ምዕራፍ ላይ እንዲህ አለ እንደገና
ፓላስ ውስጥ ተቀምጦ ያማረ ቤት ውስጥ ተቀምጦ እንዴኔ ባማረ ቤት ውስጥ ተቀምጦ እግዚአብሔር ታቦት እንደገና ሆነ በመጋረጃ ውስጥ ነው ያለው ስለዚህ ለሱም ቤት ለስራ ብሎ ተነሳ ነብዩ ናታን ወዳጁ ነው ዳዊትም ነብይ ነው እንዳትረሱ ይሄንን እንደውም እንደ ዳዊት ስለመሲሁ ብትሉ ስለማን ትንቢት የተናገረ ሰው የለም የአዲስ ኪዳን ጻፊዎች በጣም ደጋግሞ የሚያነሱት ሰው ዳዊት ነው በመጽሐፍ ቅዱስ ላይ ከኢየሱስ ቀጥሎ ስሙ በጣም የተጠራ ዳዊት ነው አሁን ዛሬ የምንመለከተውን የሰራውን ኃጢአት ብናወራም ዳዊት ግን በጣም በእግዚአብሔር የተወደደ መጽሐፍ ቅዱስ ላይ በጣም በተደጋጋሚ ፖዚቲቭሊ ከተጠቀሱ ሰዎች መካከል እሱ እንደሆነ እንዳትረሱ በዚህ ውስጥ ቢያልፍም ማለት እንደ ልቤ የሆነልኝ የእሴ ልጅ ያለው እግዚአብሔር ዛሬ አሁን የምናየውን ከባድ ስህተት የሳተ ሰው ነው የስ ስቲል እንደ ልቤ የሚለው ነው እግዚአብሔር ይሄ ሰው በዚህም ውስጥ ሆኖ ስለዚህ ለእግዚአብሔር ቤት ልስራለት አለና ተነሳ ጀስት ኮንቨርሴሽን ነው እንደ ወዳጅ አወራለት ለናታን ይገርማል የሆነ ሀሳብ በልቤ ያላል ምን ያው የእኔም ቤት ታየዋለህ በጣም ያማረ ቤት ነው የኪራም ንጉስ ነው ደግሞ የሰራለትና ጊፍት የሰጠው እሺ አለ በቃ ኪራም የሚባል ሰው የቂሮስ ስለዚህ በዛ ቤት ውስጥ ተቀምጦ ነበርና በጣም በጣም የሚያምር ቤት ውስጥ ነው ያለው ሉክ አሁን ይሄ አብሮ ይሄዳል እኔ እዚህ ቤት ውስጥ ተቀምጬ እግዚአብሔር ታቦት በመጋረጃ ውስጥ ተቀምጦ በልብህ ያለውን አድርግ በጣም ምርጥ አይዲያ ነው ብሎ ማለት ነው ጀስት በልብህ ያለውን አድርግ አለው the same night ካደረ ሪሶርስ እጁ ላይ ስላለ ሊጀምረው ይችላል ዳዊት the same night እግዚአብሔር ለነብዩ ናታን አያችሁ የሰራዊት ጌታ እግዚአብሔር እንዲህ ይላል አላለውም እንደ ወዳጅ ነው ኮንቨርሴሽን ነው አሁን አንዳንድ ሰው ይሄንንም ይዞ ነብዩ ሳተ ይላል ነብዩ አልሳተ ናታን አልሳተ የሰራዊት ጌታ እግዚአብሔር እንዲህ ይላል ቢል ይስታል እንደ ወዳጅ ግን ጀስት አድቫይዝ ነው ያደረገው ምርጥ ሐሳብ ነው ያሰብከው ስራለት ለእግዚአብሔር ቤት መስራት ምን ክፋት አለው አለ እግዚአብሔር ግን ደሴም ናይት መጣና ለዳዊት እንደዚህ ብለው ከእስራኤል ልጆች በምድረ በዳ ሲጓዙ አንዱን ጠይቀያለው ቤት ስሩልኝ ብዬ አልጠየቅኩ ክፋት አለው ዳዊት ያሰበው ክፋት የለውም ግን በእግዚአብሔር ፕሮግራም ውስጥ ዳዊት ቤት አይሰራ ለእግዚአብሔር ቤት አይሰራ ስለዚህ በቃ ባጭሩ ንገረው አለ ምን አንተ ለኔ ቤት አትሰራልኝም ከፈለክ ይልቅ እኔ ላንተ ቤት ሰራልህ አለ ቤት ልስራለህ ሲል ቤት ልስራለህ anyway ይሄንን ሁሉ ማውራላችሁ ለምንድነው ዳዊት በጣም በጣም በሚገርም ትህትና በሚገርም ድል ውስጥ ምናምን ያለፈ ሰው ነው ይሄም አለፈ ከዛ ደግሞ ምራፍ 9 ላይ መጣችሁ ስትመለከቱ ያው ሳኦል ሞቷል የሱ ልጅ ዮናታን ሞቷል እንዳለ ዘርማን ዘራቸው ሞቷል በህይወት ያለ ዮናታን ከዳዊት ጋር የገባው ኪዳን ነበር ዮናታን በጣም የሚገርም ኳሊቲ ያለው ሰው ነው የሳኦል ልጅ ነው ሰክሰሰር እሱ ነው መሆን የሚችለው ዝም ብላችሁ ስታዩት ግን እግዚአብሔር ዳዊትን እንደመረጠው አውቋል ስለዚህ ምን ይለዋል እኔ አይደለሁም ሰክሰሰሩ የሳኦል ልጅ ብሆንም እኔ አይደለሁም የምነግሰው አለ አወቀ በቃ አንተ ነው የምትነግሰው አለ አው ማን ነው እንደዚህ የሚለው እስቲ አንተ ነው የምትነግሰው ስትነግስ አለ ከጦርነት እግዚአብሔር ሲያሳርፈ ሁሉ ነገር ሴትል ሲያርግ በህይወት ካለው ቃል ኪዳን እንገባባ ነኝናት በህይወት ካለው ቸርነት አድርግልኝ ከሞትኩኝ ግን ለፋሚሊ ቸርነት አድርግልኝ ፕሊስ ብሎ በቃ በደንብ መሐላ ምናምን ይሄን ቃል ኪዳን አድርገዋል ከአባቱ ጋር በጦርነት ላይ ሞተ ዮናታን አሁንም ዮናታንም አንድ ጦርነት ላይ ነው የሞቱት ስለዚህ ዳዊት ትዝ አለውና ያ ኪዳን ከሳኦል ቤት የተረፈ አንድ ሰው ይኖር ይሆናል ከዛ አንድ ሲባ የሚባል ሰው ተጠራና መጣ እንዴ ታቃል አንድ ሰው አለ አለ አረባክ አለ አው አለ የሱ ዮናታን ልጅ ባዮሎጂካል ልጅ አለ አልቀው አይደለ እንዲተረፉ ምናምን ብሎ ሲያስብ ግን ሽባ ነው አለው ራሱ ሲጀምር ራሱ ከስሙ አይደለም ይገርማችሁ ስሙ ሜምፊቦስቴ ይባላል ስሙን እንኳን መጥራት አልፈለገም ሲባ ከሽባነቱ ነው የጀመረው ሽባ ነው አለ ዳዊት ስለ ፊዚካል እንትን አልጠየቀም የዮናታን የሳኦል ዘር የሆነ ልጅ አለ የለም ነው ጥያቄ ሽባ ነው ሲለው ነን ኦፍ ማይ ቢዝነስ እኔ እሱን አይደለም እኔ ኪዳን ነው የሚታየኝ አለ አለ አዎ አምጣዋለሁ ተጠርቶ መጣ ያው እንደሞተው ሻይ መመሰል እኔን እንዴት ምናምን ብሎ በጣም ያው ሀምብል ሆኖ ኢንፊቦስቴ እንትን አደረገ የሚገርም ቸርነት አደረገ ይሄንም አደረግልህ የእግዚአብሔር ቸርነት ማረግልህ ለዮናታን ስለው እንጂ እኔ አንተን አላውቅም ግን ከዮናታን ጋር የነበረን ኪዳን ያስገድደኛል ይሄንን ለማድረግ እኔ አሁን እዚህ ጋር ለመድረስ የራሱ የዮናታን እጅ አለበት አባቱ ሲዝትብኝና የሆነ ነገር ሊያደርግ ሹክ ብሎ የሚነግረኝ እሱ ነው ስለዚህ እሱ ነግሮኝ ተርፌ ነው ዛሬ እዚህ ጋር ደረስኩ እና ዛሬ ሴትል ሳረግ አረሳም የአባትህን ውለታ እና ዮናታን እንዲህ አይነት ሰው ነበር እያለ ለአባቱ ስለ አባት ስል ይሄን ቸርነት አደርግልሃለሁ ብሎ የሚገርም ቸርነት አደረገ ምዕራፍ 10 ሁለተኛ ሳሙኤል ምዕራፍ 10ም ላይ ስትመጡ ሃኖን ለሚባለም ሰው እንደዚሁ አይነት ቸርነት ከአባቱ የተነሳ ከአባቱ ጋር ዲል ስለነበረው አባትህ መልካም ነበር ብሎ ይሄንን ሲያደርግ እንመለከታለን እስከ ምዕራፍ 10 በጣም ደስ ይላል ዳዊት
علت بك أمي أقوى أقوى بك I wish إن دسوا بهونكم تلوت عينات قدل وينم دلنو يعلو تاريخنا يعلو. How about chapter 11? Mess. تك أو وسهي أو تدريت. ممكن أتو تعلو هي هون أبت لما يتن مكرالن. كنت لكو بزيك فلوس تندنا يمفلقو. Double life واقع اسكفلال. رأسي مهينو. أمرني أنا إنجليزي. أستجكري ماله ده هو لامارني على رغو أسب كون. بزوم مالك بالين يا you know لاني بيجا باين جن أستجكرا. Double life واقع اسكفلال. من ماله نو double life واقع اسكفلال. داود واتك بعاتيات. كفراب لما عارك هيدا باشو منغروج بطعم نغرون ياباسو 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 مات سلزي بكا بكزيبير فيت بي يورسلف نو مالك تو يزي كفل بي يورس راس هون بكا يهون هون هون منم كفراب لما عارك بزوستي باتهيد اتجلو منو وك اتا هاتا تفز very serious منم مندزين دمنا كالوار اللم بطعم درتي هون نغرنا وك ህይወትን በጣም መቀመቅ ውስጥ ይከታል ይሄ ማለት ምንድነው በቃ መደከም ከሆነ አጥያተኛ መሆነ እግዚአብሔር ቤት አለድረስ ኖ ዳዊት ምራፍ 11 ላይ እንደዚህ አይነት ሜስ ውስጥ ገብቶ ምራፍ 12 ላይ ወደ እግዚአብሔር ቤት ሄደ ነው የሚለው እንዴት ሄደ ነው እሱን ሳምንት ነው ማሳያችሁ እንጂ ብን ብሎ ጠፋ አይደል እኔ ድሮም ማረባ ነኝ ምናምን ኖ ላስት ታይም ታስታውሱ ከሆነ በህይወታችን በድካም ውስጥ ስናፍ በቃ ባልድን ነው ምንል ሰዎች ካለን በየ ተናገረኝ ነበር አንድ ሰው ደወለልኝ እንደው ሀገር ውስጥ ማን ነበርኩኝ እንደው በዚህ በዛም ብሎ ደወለልኝ ያ መልእክት ነክቶይ ነውና ትንሽ ብሪፍ እንድታረግልኝ ነው የፈለኩት እሺ ምንድነው ብሪፍ ማረግልላ አልኩት እኔ ያልከው ስሜት ይስማኛል በቃ ባልድን ነው ሚል እንትን አለኝ እና ምን ይሻለኛል ዲ አሁንም ቆድላለ ብድን ነው ብለህኮ ምን ማለቴ ነው አሁንም ይሄን የዳይትን ታሪክ سنመለከት ስቲል እድሉ አለ But double life was the Menonor Sawatch, and in Nantan Malat, Menonor Sawatch, still in Diluallan. He is a Gabbat Kansalala Malat. In the Zainet, Yamiratkan, and the Zainet, a Dilexaber Kassatan, why not in the Zainet take a stoch in the Yayan expose Yadar Regan, Kazilis and Manos Don, Rasachin and Mana, Exaber Kal Tulvicharala, Mirarmuno. Mintaxona, Hona, Menmazon, and Menora Worosh Sahon, must out no better Mendazi, Mitae, but must out. ዛሬ በመራፍ 11 መስተዋት ነው እንደዚህ ዘንም ነው እንጂ ቱል አይደለም እንደዚህ ለሰዎች እንትን እናረጋው ሳይሆን በቃ ሚረር ነው አሁን ይሄ ክፍል ማለት ጀመርኩ መራፍ 11 ቁጥር 1 እንዲህም ሆነ ያ ሁሉ አቅቶ እንደማለት ነው እንዲም ሆኖ ነበር በዳዊት ህይወት ውስጥ እስከ መራፍ 10 ያነበባችሁት ብቻ አይደለም በዳዊት ህይወት ውስጥ ይሆነው ጻሃቢው ኢንቴንሽናሊ ነው ሚክስ አርጎ አሁን የሚያስገባው ይሄንንም باد بارتون مالتنا بقاهم دارك سايدون يهي وتون مالتنا هون كسكم رافع سردس سيلال واو داويت واو كرنة تارجع واو بكر منو ما نيرك على الندزي بتام excited منو نبتن تاريخ نيز أفلن مت أنا نديم جن هون يا قلب داويت يوتستال من بعمتو ملوج آن نجستات وده سلف بميوت وبت كيزه داويت يو أبن كرسومجار باريوتشون إسرائيل نم هولو سدده የአሞንም ልጆች አገር አጠፉ ረባትንም ከበቡ ዳዊት ግን በኢየሩሳሌም ቀርቶ ነበር ይላል ለምንድን ነው ያመቱ መለወጫ መሆኑን ጊዜውን የሚነግረን ጻፊው ነገስታት ወደ ሰልፍ የሚወጡት ዊንተር ላይ ወይንም በክረምት አይደለም በክረምት መንገዱም አይመችም ጭቃ አለ ዩ ኖ ሰራዊቱን ምኑን ለማንቀሳቀስ ከቦታ ቦታ ሄ ሎጂስቲክ እንትን ያስተጓጉላል ስለዚህ አይሆንም ስለዚህ ወቅቱን ተመልከቱት ስፕሪንግ ነው ይሄ ሰዓት ክረምት አልፎ ከዛ በኋላ ያለው ወራት ነው ስለዚህ መንገዶች በጣም ይመቻሉ ተደሩን ከቦታ ቦታ ማንቀሳቀስ ይቻላል ለስንቅና ለትጥቅም ይመቻል ምክንያቱም ህል የሚደርስበት ሰዓት ነው ገብስና ስንዴ በጣም አለ በዛን ጊዜ በዛ ሀገር ስለዚህ ምቹ ሰዓት ነው በክረምት ጦርነት አይወጡ እስራኤል ልጆች ስለዚህ ወቅቱ እንደዚህ አይነት ወቅት ነው ይሄን ለምንድን ነው የሚነግረን እንደ ጦር አዝማች ዳዊት ሰገነት ላይ ወይም ባልከኒ ላይ ዘና የሚልበት ሳይሆን ህዝቡን ይዞ ጦርነት የሚወጣበት ሰዓት ነው ነው ማለት ያጩ ቦታ ያለ ቦታ መሆን ራሱ አንዱ ጣጣ ይሄ ነው
بمنفسة هيوتا تشنكا بعد ما نوت ما نوت أباشوا ميسو تشستي من نجابا على بوتا بمهون فزي داويت بزي ساعات يتنبر ما جيني تعلبت تورميدا لمن إن دال يواب يتورمرينا وكلنا تدر بملو تورميدا سدال هي تكتاكا تنوزا سواليدا فلزي بزاك أرتون أببر كتر خلت عندهم هنا ودما تاقزي داويت كمنت آفو تنسا بنقسم بيت بسغنت إيه نو بالكني مالت انجدي سغنت سيل اندو يبيت وطارا لأي منامن سايحون زنابلو كونجو فيو يالبت هينت انتنگار يمبلك تال ينقس بيت سلوهون إيه نن ما سبت چلال لاچو بطان فانسي هون بيت استنو منورو سلزي بسغنت لاي تملال لسا جست اندزي وك يارغا يأي دزي يأي مالس زي قول قول ودتاج ይታያል አንዳንድ እንግዲህ የህይወት ከፍታዎችም አሉ ታቃላችሁ በጣም ሳክሰስፉል ነኝ አሁን አም ኦኬ ምንም ኒድ የለኝም ዩ ኖ ዋትኤቨር አይ ላይክ ማረግ ይችላልው እናምን የሚባለበት ስታተስ ላይ አንዳንድ ጊዜ በህይወት ይደረሳል ስለዚህ ዛጋ ሆነና በሰገነት ላይ ተመላለሰ በሰገነቱ ሳለ አንዲት ሴት ስትታጠብ አየ ለርሳቤ ማለት ነው ቤርሳቤህ ኢንቴንሽናሊ አሁን እዚህ ጋር ራቆቴን ሻወር ሶስት ምንም ጥያቄ የለውም ዳዊት ያኛል ብላ በካልኩሌሽን ነው ወጣችው ጻሃፊው ምንም ክሎ አይሰጣም እሷ ጀስት ዴይሊ ቢዝነስ ላይ ነው ያለችው ድሮም ሻወርም ተወስዶ እዛ ጋር ነው ስለዚህ እዛ አሁንም ሻወር ልትወስድ እዛ ጋር ሄዳለች አየ ሴቲቱ መልካም ነበረች ይላል አያችሁ ጻሃፊው ያንዳንዷን በዝርዝር የሚጽፍልን ሆም ብሎ ነው መልካ መልካም ከሆነች ቴምፕቴሽኑ ከፍተኛ ነው የሚሆነው ለዳዊት ማለት ነው መልካ መልካምነትና ፉንጋነት እኩል እንዳልሆነ ማውቃለሁ እነተን ነው ማለት መጽሐፍ ቅዱስ መልካ መልካም ሲል ሆን ብሎ ነው የሚነግረን አሁን ለምሳሌ ራሄልና ሊያም ብትመለከቷቸው ምንድነው ጻፊው ነው የሚነግረን ዘፍጥረት ምዕራፍ 29 ቁጥር 17 ላይ ብትመለከቱ ሊያም አይነልም ነበረች ራሄል ግን መልካ መልካም ነበረች ይላል መንታዎች ናቸው እንግዲህ ተመልከቱ እህትማማቾች ናቸው ግን ተመልከቱ እንደዚህ አርጎ ነው የሚያስቀምጣቸው እሱ አይነልም ናት ወይም ፉንጋ ናት አይኗ ብዙ እንትና አትራክት ያደረገም ራሄል ግን መልካ መልካም ነበረች ይላል ዮሴፍ የማን ልጅ ነው የራሄል ልጅ ነው ስለዚህ ከራሄል የወሰደው መልካ መልካምነት አይደል እንዴ ጣጣ ውስጥ የከተተው ዮሴፍ ፉንጋ ቢሆን አሁን አይች ሴትዮ እንደዚህ ታረጋለች አታረጋው ያ አንዳንድ በሽታዎች ለቅም አርገው ሰው ነው የገደሉት ፉንጋን ነው ቆንጆን ነው በሽታውን ላለመጥራት ፈልገን ኤክስፖዝ ዲሞሆን እንትኑ ይጨምራል ለመልከ መልካም ማለት ዩ ሲ መልከ መልካምነትንም ለእግዚአብሔር ክብር መጠቀም እንጂ ለቴምፕቴሽን ሌሎችን ቴምፕት ለማድረግ መጠቀም መንፈሳዊነት አይደለም እግዚአብሔር ፉንጋ ማርጎ ፈጠረን ቆንጆ ማርጎ ፈጠረን ለእግዚአብሔር ክብር ልናወለው ለእግዚአብሔር ክብር ልንጠቀምበት ይገባል እንጂ እንደ አድቫንቴጅ ሌሎችን ማኒፑሌት ለማድረግና እኔ ከማንም አይደርስብኝ በሚል ምናምን ሌላ ዓለም ውስጥ መግባት ትክክል አይደለም የመንፈሳዊ ሰው ምልክት አይደለም ለወንድም ለሴትም ማለት መልከ መልካም ነበረች ዳዊትም ልኮ ስለ ሴቲቱ ጠየቀ አያችሁ ስቴፑ እንዴት ቀስ ይያለንት እንደሚያርግ አሁን እዚህ ጋር ስትመለከቱ ዳዊት ከዚህ በፊት ባለው ላይፉ ፐርፌክት ነበር እንደዚህ አይነት ቴምፕቴሽን ውስጥ ወድቆ ያቀም ምንም በዚህ በሜሬጅ ጉዳይ ላይ አታሙት ምናምን የሚባል ሰው እንዳይመስላችሁ እሱ 20 ምናምን አመት ሆኖታል እንደዚህ አይነት እንትን ከገረሰሰ ማለት ዘዳግም ምዕራፍ 17 ቁጥር 17 በእስራኤል ንጉስ ሲነክስ ሚስት ያብዛ ሚልቃላል ፈረስ ያብዛ ሚልቃላል ብርና ወርቅ ያብዛ ሚልቃላል እሱን ከሰበረ 20 ምናምን አመት ሆኖታል ወረድ በዚህ ሰዓት እኮ ዳዊት 4 ወይ 5 ሚስት አለው ወረድ ስለዚህ ብሬክ ካረገ ቆይቷል ላችሁ ጨመረ አሁን አድ ነው እንጂ ያደረገው እዚህ ጋር አዲስ ታሪክ እንዳይመስለው የሱ ልጅ ሰለሞን 700 ሚስት 300 ቁባት ሲይዝ
ዘዳግም 17 17 ነው እየተላለፈ ያለው ችግሩ የሴቶቹ ነው እንዳንል ሁለተኛዋ ላይ መፈታት ነበረበት ከይዙ ሶስተኛዋ ላይ እሺ እሺ መቶኛዋ ላይ አንድ ሺኛዋ ላይ መቆል ተፈጣም ከይዙ ስለዚህ ችግሩ የሰለሞን እንጂ የሴቶቹ አይደለም አይደለም የሰለሞን ነው በቃ ስለዚህ ዳዊትም ዘዳግም 17 17ን ብሬክ አደረገ ቆይቷል ይሄ እንደገና አድም ያደርግበት ኦፍ ኮርስ አገባት እኮ መጨረሻ ላይ እኮ በርሳቤን አገባት እንዴት አርጎ እንዳገባትም ማሳያቸዋለሁ በኋላ ስለዚህ ዳዊት ሜስ ውስጥ መግባት ከጀመረ ሳምሃው ቆይቷል ማለት ነው ዳብል ላይፍ ዋጋ ያስከፍል አስጠየቀ አንድ ሰውም ይህች የኤልያብ ልጅ የኬጥያዊው የኦሪዮ ሚስት በርሳቤ አይደለችም ምን አለ ኦ የሰው ሚስት ናት አይልም እሺ ስቴፑን እንዴት እንትን ያደረገው እንደሚሄድ ተመልከቱ አይ ሲንግል ናት ገና አላገባችም ጃገረድ ናት እናትና አባቷ ቤት ያለች ናት ሜከሌ ልጅ ናት ምናም ቢባል እንኳን ትንሽ ሴንስ ይሰጣል ኦሪዮ ሚባል ኬጥያዊ የሱ ወታደር የክብር ዘበኛው ነው የሚገርማችሁ በኋላ ሳያያችኋለሁ ስለዚህ ሰው የሚናገረውን ክፍል የክብር ዘበኛው ነው በጣም ኢንቴግሪቲ ያለው ታማኝ ባሪያው ነው ታማኝ አገልጋዩ የሱ ልጅ ናት አሁን ዳዊት ክብር ዘበኞቹን አያቃቸውም ልትሉኝ አትችሉም ያቃቸዋል በደንብ የሱ ሚስት ናት እኔ ሴፍ እንደሆነና እኔ በሰላም ተጠብቄ እንድኖር ለኔ ህይወቱን ለመገበር ጦር ሜዳ ሄደ ኬጥያዊ ኦሪዮ አይባልም አላለም ይሄ እንደልብ ያለው እግዚአብሔር የስ እንደልብ ያለው እግዚአብሔር ሐሳቤንና ፈቃዴን የሚያደርግ ያለው እሱ ዳዊት ማለት ደብል ላይፍ ነበረው ና የሱ ሚስት ናት አሉት ዳዊትም መልእክተኞች ልኮ አስመጣት እንዴ በቃ ሂድድት አስመጣት ወደ እርሱም ገባች ምን ምርጫ አላት ንጉስ ነው ምን ምርጫ አላት ባላው ታደር ነው ክብር ዘበኛ ነው ንጉሱ ነው ያስጠራት ለምን እንዳስጠራትም አታውቅም እሱ ነው እንጂ ያያት እሷ እኮ አላየችው አስጠራት በዛ ገባች ከርኩሰቷም ነጽታ ነበርና ይላል ለምንድን ነው የኑሩ ዝርዝር የሚጽፍልን ጸሐፊ አሁን ከርኩሰቷ ነጽታ ማንስትሬሽን ፔሪድ አብቅቶ ነበር ሰባት ቀን አልፏታል ነው ሌላ ነገር አይደለም ይሄ ለምንድን ነው ይሄን የሚነግረን እንዴ በዛ ፔሪድ ውስጥ ከሆነች አትጸንስም ከኦሪዮ ነው ደግሞ እንዳይባል ከኦሪዮ አይደለም እሱ ጦር ሜዳ ነው ያለው ከዛ በፊት የተጸነሰ ነው እንደምን ኖ በታረግዝማ ማንስትሬሽን ፔሪዳ ውስጥ እዛ ሳይክል ውስጥ አትገባም ነበር ስለዚህ አላረገዘችም ኦሪዮ ጦርነት ከመሄዱ በፊት አላስረገዛትም ለምን ሰባት ቀን እርኩስ ነበረች በኪዳኑ ቋንቋ ላውራ ብዬ ማለት ነው በቃ በዛ ፔሪድ ውስጥ ስለነበረች ንጹህ አይደለችም ደም እየፈሰሳት ነው አላረገዘችም ማለት ነው ከሱ ነስታ ነበር ሲል አሁን ኮንሲቭ ማድረግ የምትችልበት ሰዓት ነው ዛሬም ድረስ እንደዛ ነው ታውቃላችሁ ይሄን ሁሉ ይነግረናል ጸሐፊ ማሳበብ እስከማይቻል ድረስ ኬዙ የዳዊት ነው ሊለን ነው በቃ ምንም አያሻማም የዳዊት ነው ይሄ ኬዝ ነው ቢል እሺ ከርኩሰቷም ነስታ ነበርና ከእርሷ ጋር ተኛ አረገው ተንደርድሮ ግን ኬት ነው አያት ብሎ ነው የሚጀምረው አምናልባት በማቴዎስ ወንጌል ምዕራፍ 5 ላይ ጌታ ኢየሱስ ክርስቶስ በተራራው ስብከት ላይ ድሮ አመነዘረ ነው አሁን ግን እላችኋለሁ ወደ ሴት ያየ በልቡም የተመኛት አመነዘረ አይደለም የሚለው አሁን እሱን ጥቅስ አንዳንድ ጊዜ ሚስ ኢንተርፕሬት ሲደረግ ምናምን እንዲሁ በጨዋታ መካከል ሰምቼ አውቃለሁ ያው በብሉይ ኪዳን ዘመን ካደረክ ነው ማመንዘር በአዲስ ኪዳን ግን አየህ ከዛ በልብህ ከተመኘህ ኦልሞስት አድርገኸዋል ስለዚህ በማየትም ብታረገው በማድረግም ብታረገው ያው ነው አይደለም እኔ ኤክስፕሌን አላደርግላችሁም ግን አይደለም በቃ በማየት ማመንዘር እና በማድረግ ማመንዘር እንዴት አድርጎ ነው አንድ የሚሆን ኮንሲኩዌንሱና ጣጣው አንድ ነው አይደለም በማየት ትወልዳለህ
በማድረክ ተወልዳታል ተከትሎ ተከትሎ የሚመጣው መዘዝና ጣጣ አንድ አይነት አይደለም እና ይሄ የሰይጣን ዲሴፕሽን ነው አይጀም ተመኘሁኝ አደረኩትም ያው ነው አይደለም አይደለም በቃ አይደለም አትታለል በሰይጣን አልታለል አንድ አይደል አድነኝ ጌታ ሆይ ኦ ብሎ ጮሆ ማምለጥ ይቻላል በሐሳብና በሚኞት ሌቭል ላይ ያለ እዚህ ደረጃ ላይ ከደረሰ ምን እንደሚደረገው Of course እዚህም ደረጃ ላይ ተደርሶ ዳዊት እንዴት ከዚህ ነገር ውስጥ እንደወጣ አሳያቸዋለሁ በሚቀጥለው ሳምንት አደራ በሚቀጥለው ይቀረ ከሰረ ማለት ነው ራፋዝ ረውለትን ካላየን 11 ብቻውን መካ አይሆንም እንደምንም ብላችሁ ለኔ ስትሉም ቢሆን ነው ረሷ ገባተኛ ወደ ቤቷም ተመለሰች ሴቲቱም አረጋዘች ወደ ዳዊትም አርግዣለሁ ብላ አላከችበት አያችሁ ኦሬዲ ድርጊቱ እዛ ደረጃ ስለደረሰ የመንጻት ወራቷን ሳምንቷን ምንም ጨርሳለች ስለዚህ አሁን ማርገዝ የምትችልበት ሰዓት ነው ፈርታይል የሆነ እንትን ያለው አረጋዘች እሷ ደግሞ ኢኖሰንት ናት ለዳዊት መልክተኛ ያላከችበት እንደዛቻ እንደማስፈራራት ማለትስ መልክተኛ ነው ያላከችበት ያስ እሺ ነገሩት ለማንኛውም አርግዣለሁ ብላ ላከችበት ልክ ይሄን ሲሰማ አሁን ዳዊት ምንድነው ማድረግ ያለበት ብላችሁ ታስቡ እንዶ ቢያደርግ ብላችሁ የምትመኙት ነገር ሊኖር ይችላል ግን ያደረገው ላንብብላችሁ እንግዲህ አታመንዝር የሚለውን ትልቁን ግንዲላ ተዛዝ ገረሰሰው ማለት ነው ዳዊት ይሄ እንደልቤ የተባለው እግዚአብሔር ይሄንን አድርጎም ነው እንደልቤ የሚለው እንዴት ሮሜ 3 ነው አንድም ንጹህ የለም ነው በቃ አንድም ንጹህ የለም ሁሉም ሰው በድሏል ሁሉም ሰው አጥያትን አድርጓል እግዚአብሔር ፍት እዚህ ዳዊት እዚህ ውስጥ ተገኘ ቀጥሎ ምን ያደርግ ነበር ጥሩ ሌላ መፍትሄ ነበር ማምጣት ያለበት በቃ አሷንም ይቅርታ መጠየቅ ባለውንም ይቅርታ መጠየቅ መሄድ ያለበት ነበር ማድረግ ያለበት ካቨር አፕ ለማድረግ ሌላ ታክቲክ ዳብል ላይፍ ማለት ይሄ ነው ያቺ ዳብል ላይፍ ማለት ይሄ ነው በቃ ሪል ማንነቱ ያለው እዚህ ሜስ ውስጥ ነው ያለው ግን በፍጹም ይሄንን በፍጹም ኤክስፖዝ ለማድረግ በፍጹም አልፈለገም ቁጥር 6 ዳዊትም ወደ ኤልያብ ማለት ዋና የጦር መሪው ነው ዳዊትም ወደ ኤልያብ ኬጢያዊውን ኦሪዮን ስደድልኝ ብሎ ላከ አያችሁ ሁለተኛ ሌላ ስተት ደብል ላይፍ በጣም መዘዘኛ ነገር ነው ላከ ኢዮአብም ኦሪዮን አይደለም ስሙ ኦሪዮን ነው ዮአብን ኦሪዮ የተባለውን ሰውዬ ማለት ነው ከበደን እንደማለት ዮአብም ኦሪዮን ወደ ዳዊት ሰደደው ንጉስ ነው እና ያዘዘው ምንም ማረግ አይችልም ዮአብ አረ ጦርነት ላይ ነን ወታደር ሲያንሰኝ ጥሩ አይደለም እናምን ኖ ዳዊት ነው ያዘዘው አያጩ ዳዊት አሁን ማዘዝ ላይ ነው ያለው ሰገድን ላይ ተቀምጦ ማነት እቺ አምጣት ቀጥ ደሞ ባልየውን አምጣት ዳዊት yes he did it አንዳንድ ክፉ ቀን እኮዋል በስልጣን የምትባልጉበት ቀን እኮ አለ በጣም ብዙ እኮ ምናረግበት ቀን አለ ይሄ ቀን ነው አሁን ለዳዊት የሆነበት በቃ ሰውየውን ጥሩታለ ተሰደደለት ይላል ኦሪዮም ወደ እርሱ በመጣ ጊዜ ዳዊት የኢዮአብንና የህዝቡን ደህንነት ሰልፉም እንዴት እንደሆነ ጠየቀው ይላል ይሄ አሁን ማኒፑሌሽን አማን ምንድነው ገብቶች አሁን ኦሪዮ ሲመጣ አፈር ልብሷል ወታደር ነው እንትኑን በቃ ይሄ ፋቲኩ ልብሱ ምናም በቃ ቆሽሽዋል ምናምን ጫማው እግሩ አባራ ምናም ከያዘው ግርን ታጠብሎታል ኦኬ አባራ ሆኖ ምናምን ከግዳጅ ነው የመጣው ልክ ሲያዩ እሱ ካቨር አፕ ለማድረግ ነው ከሚስቱ ጋር ያደረገውን ነገር አሁን ደግሞ እሱን አስክሮ አጣጥቶ ሌላ ሜካኒዝም ነው እንትን ያደረገ ያለው ይሄ ኢኖሰንት ወታደር ደግሞ ዮአብ እንደነሱ ዮአብ ደና ነው ጦርነቱ እንደ ነው እየተዋጋን ነው በቃ እንግዲህ እየተከታከተን ነው ያቀማችንን በቃ እንትን ይያለን ነው ምናምን ይሄ ምስኪን የተጠየቀውን ይበልሳል ዳዊት ግን እንደ ኢንትሮዳክሽን ነው እንጂ የፈለጋት ይቺን ኦሬዲ ደግሶለታል ለሰውየው this is manipulation this is double life በውስጡ በጣም ስንት ሸርና ተንኮል ይዞ መጀመሪያ እንዴት ነሽ ታዲያስ ሰላም ነሽ ሚል አጣቁ እንደዚህ ነው ዳዊት ያደረገ ያለው እሺ እንዴት ነው መታነቡት መጽሐፍ ቅዱስ እሺ እንግዲህ እኔ ነገረኛ ከመሰልኳችሁ እሺ እንዴት ነው የሚነበበው እሺ መጽሐፍ ቅዱስ ወይ ነገሩኝ እንግዲህ በቃ በጠራጠር ጀመርኩ እኮ ራሴን በቃ እንዴ እሾካካ ነኝ እንዴ ነገረኛ ነኝ እንዴ ምናምን ብዬ ማለት ነው
እንደዚህ ነው ያደረጋ ያለው ግን ዳዊት ማኒፑሌሽን ነው ይሄ እንትና ደና ነው ኦዩ አብደና ነው ምናምን ሲለው ኖ ኖ ኖ ኖ እሱ በልብ ያሰበው ሌላ ነገር አለ ደብል ላይፍ መርዝ ነው መርዝ በጣም መጥፎ ነገር ነው በቃ በጣም ዋጋ ያስከፍላል እና ሰልፉ እንዴት ነው ምናምን ብሎ ጠየቀው ቁጥር ስምንት ዳዊትም ኦሪዮን ወደ ቤት ሂድ አዝኖለት ኖ ተንኮል ከቨር አፕ ሊያደርግ ዳዊትም ወደ ቤት ሂድ አለው ከዛስ እግርህንም ታጠብ አለው ወታደር ነው ቆሸሸዋላ አያችሁ ለማን ነው የቆሸሸው ለዳዊት ሲል ለዳዊት መንግስት ሲል ሂድና እግርህን ታጠብ አለው ኦሪዮም ከንጉሱ ቤት ሲወጣ ማለፊያ የንጉስ መብል ተከትሎት ሄደ መደለያ ነው ገብቷችኋል አንጀቱ ተጣብቆ ይሄ ወታደር ምናምን ብሎ አዝኖ ኖ ኖ ኖ ኖ ኖ ደግሶለታል አልኳችሁ በቃ ና ማለፊያ መግብ ሰደደለት ያንን ተከትሎ ሄደ ኦሪዮ ግን ከጌታው ባሪያዎች ሁሉ ጋር በንጉስ ቤት ደጅ ተኛ ወደ ቤቱም አልወረደ ለምን እኔ ወታደር ነኝ እኔ ዘበኛ ነኝ እኔ ጠባቂ ነኝ እንዴት ነው ሚስቴ ጋር የምሄደው እነ ኤልያ በዛ እየተዋጉ እየተከታከቱ እኔ ያመት ረፍታለሁ ሰርኩኝ ምን ይሁን ብዬ ነው ደግሞ ሚስቴ ጋር የምሄደው አላረገውም ብሎ ከዳዊት ዘበኞች ጋር በር ላይ ተኛ ይላል ለምን ቦታውን የሚያቅሰው ነው እሱ ዳዊት ቦታውን አላወቀም ኦሪዮ ቦታውን አውቋል This is paradox. በቃ ምን አይነት እኮ ነገር እንደሚጽፍ ጸሐፊው እኮ በጣም ነው እኮ የሚደንቀኝ። እንደዚህ አይነት ኢንቴግሪቲ ከማን ነው የሚጠበቀው? ከዳዊት ብዙ ብዙ ከእግዚአብሔር ጋር ኤክስፒሪየንስ ካለው ሰውዬ ነው። ግን ኦሪዮ እንዲህ አይነት ኳሊቲ ታይበታላችሁ። ሎያሊቲው ታማኝነቱ አላረገውም ማለት። ከዛ ዳዊት በሱ ቤት ካልኩሌሽኑ ሰርቶለታል። አሁን ገብቶ ያድራል። ደሞ ወታደር ነው እንግዲህ ስንት ጊዜ ሆኖታል ስለዚህ ከሷ ጋር መተኛቱ አይቀርም ስለዚህ እርግዝናው በሱ ይሳበባል ይል። ኖ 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 አይሆንም ሂድና ተኛ አለው አልሄደም እሱ አልወረደም ይላል ከዛስ ኦሪዮ ወደ ቤቱ አልሄደም ብለው ለዳዊት ነገሩት ዳዊትም ኦሪዮን አንተ ከመንገድ የመጣህ አይደለህምን አዝኖለት ይህን ያህልማ የዋህ አትሆኑ እኔ ጥበቃ ነኝ ጥበቃ ደጅ ነው እንጂ የሚያድረው ሄዶ ቤቱ አያድርም ሲለው አሁን እንዳልተሳካለት ተመለከተና እንደዚህ ይላል ከአንተ ከመንገድ የመጣህ አይደለህምን ስለምን ወደ ቤትህ አልወረድክም አለው ኦሪዮም ዳዊትን ታቦቱና እስራኤል ይሁዳም በጎጆ ተቀምጠዋል ጌታዬ ዮአብና የጌታዬን ባሪያዎች በሰፊ ሜዳ ሰፍረዋል እኔ ልበላና ልጠጣ ወይስ ከሚስቴ ጋር ልተኛ ወደ ቤት ሄዳለሁን በህይወትህና በህያው ነፍስህ እምላለሁ ይህን ነገር አላደርገውም አለው የተቀሳቸውን ነገሮች ተመልከቱ ታቦቱና እስራኤል ይሁዳም ሁሉ በጎጆ ተቀምጠዋል ምን ማለት ነው አንተ ራስህ እኔ በዳዊት ከተማ እንደዚህ አምሮብኝ ተቀመጬ ታቦቱ እንዴት ሰው ቤት ይቀመጣል ብለህ በክብር አምጥተኸው እየዘመርክ ስንት ሙዚቃ መሳሪያ እየተጫወታችሁ አንተና ጓደኞች አስገብታችሁት አይደለም ያንን ታቦት አዎ እና እሱ ታቦት በጎጆ ተቀምጦ እዛ ደጅ ተቀምጦ እስራኤል ይሁዳ እንዳለ እዛ ተበትኖ ተቀምጦ ኢዮአብ እዛ ለጦርነት ሬዲ ሆኖ እንትን እያለ እኔ አሁን መብላትና መጠጣት ሚስቴ ጋር መተኛ ኖ አለው ምን እንደገረመኝ ላሳያችሁ ኦሪዮ እስራኤላዊ አይደለም ኬጥያዊ ነው ኬጥያዊ ሆኖ ይሄን ያህል ሎያሊቲ ይሄን ያህል ኢንቴግሪቲ ያሳያል ለእግዚአብሔር ታቦት ምናምን እንዴት ሳወቀ እግዚአብሔርን ታቦት እንዴት እስራኤልን አምላክ ተለውጦ ነው የሚገርማችሁ እንጂ በትውልዱ ኬጥያዊ ነው ጣዖት አምላኪ ነው ከጣዖት አምላኪነት ኮንቨርትድ ሆኖ የእስራኤል አምላክ እግዚአብሔርን የዳዊትን አምላክ ማምለክ ጀምሮ ለታቦቱ እንደዛ አይነት አክብሮት ሰጥቶ ምናምን የሚኖር ሰው ነው how about ዳዊት እየሸረበበት ነው እንደዚህ ሆናል yeah this is double life እሺ እዚህ ጋር እንኳን ሰው አይነቀም አሁንም ከበር ማድረግ አለብኛል አመረረ ዳዊት አላደርገውም አለው ዳዊትም ኦሪዮን ዛሬ ደግሞ በዚህ ተቀመጥ ነገም አሰናብትሃለሁ አለው ሌላ ሶስተኛ ሙከራ ይሞክራል የሚገርማችሁ አያሰናብተው ገና ሶስተኛ ሙከራ this is again manipulation
بقى أنت وتدرنا بقى على سما ما بلها لالتقى بابانا من إلى أنت بيجي you know fun دي نور من عامن you know no fun هذا لا fun هذا لا مي إيش هنا قصنا بتحلل ولا okay أوريوم بزياك أننا بنعاو بيروساليم تكملها داويتهم تعرف كذاس بفيتهم بلانات أتا أسكرهم ملا أندي لما شافني هني أكل كيرال ده باللايف من ماسدر رجعونا كرال أسكره بقام بيعلكوا سويه أهون بايمرهون هنو سسكر متارا كونا تاكم سلزي بلو أسكره من مالنو داويت بايمرو أوريو سكره أدل لما هون ميتايان إنتيغريتي على لوجن يسكره سويه أهون داويت بايمرو مثلاً داويت اللي ماله سميت استمهل سميت رايت النارونغ ملايات اندت شلو يفقد الله سموين سميت رايت النارونغ ميلون يدمس سوال كجنك الله تاجوز أهم باهم روار اللهم دايت عند قزين عبال ميبال سو ييج الرسال لو قلال لو سيلار اللهم اندي بالا يمرو يهوني سيتيو يترفى جوابي قيل من تبال سيتيو سيزي زاري من قدي ميترفى اسفل لقوال مالت نهيز بفزن باهم روار اللهم كسكروا سويه نبراهون تجرم يتبقوا يسكروا سويه سكروا ما ليدم مكرم انديت نو منغدو لا يقومو اغزابير سلامي ودو داويتن سلامي ودو كون هينن كله ما يدرغو بقى ايه كله تغست ايه كله زمتا اغزابير سلالايو ادل اسكاون سموال تتقسم اغزابير تملكتو يزي مئراف مچرشا لاي نو اغزابير سم ميمتاو ايه مالت سايلنت هنا مالت اغزابير سموال تتقسم مالت علايه مالت ايفريثينج يايا نو اغزابير سمال دايت سمال دبل لايف ايتاك مهم بزو هيدحال when there is time منغد لاي مقومبت شنو دل كتتقمكبت تملسالن مال بازارين عند ما ابراهيم متناغرو نغر قطتا نين نو ني دي ناغرينيال كن نوركوبت اينيوت نوركوبت سلازي اي دونت ثينك ازي موت اي مسلين يو هاف ا تشانس اون اون متلال يوشو زيكار رشالو سلازي اهون انديت نو زيغا ماقومو ستيل ادلالن اندا بالافو بالدنو اندميلو ودزا صم كمهيد لندن يمنچلبتن اونت اغزاير قال يناغرال ودزينيا وينغ امطات ماچال الله استراو بفيتون بلانا تطا اسكرو نغرغن بمشي غزي وتو كغيتاو باريوش غار بمنطافو لاي تينيا ود بيتو مالو ردم اقال ايدن بلول سويو አያችሁ ኢንቴግሪቲውን ታዩታላችሁ እዚህ ወታደር የጦር መሪው ጋር የሌለ ኢንቴግሪቲ ወታደሩ ጋር አውቆ ነው ጻሐፊው እንደዚህ አይነት እንትን የሚሰጠን ሉክ ነው ያለን ያለ እዚህ ያለ ዳዊት ይሄንን አወቀ ቁጥር 14 በነጋም ጊዜ ዳዊት ለኢዩ አብደብዳቤ ጻፈ እዚህ ጋር ማያቆምም ዳዊት አይበቃም ሻታ መንዝርና እንደማ ትግደል ውስጥ እኮ ሊገባል يسي كفر اپ لمارك بزو ستيب مهيد دبل لايف يزو رجم مهيد بطام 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 واغاز كبل بنقام غزي دايت ليو ابدبدابي صافه باوريوم اج لاكو يتفافامه طورنت ساتوس كتتهو ميل دبدابين اوريوهم بيغلطو نورو بيغلطو نورو يسطو على ليو اب اتف بلو نبرو يدو بيت ميملسو من ما يربا سويه نو ለዝብየኔ እዚህ ከታከተለታለው ጦርነት ራሽ ሰዓቶች ከተተው ሚል ደብዳቤ የጨዋነቱ በዛስ ደብዳቤውን አልገለጠው ዳዊት ጋር የሌለ ኢንቴግሪቲ ኦሪዮ ጋር እዚ ዳዊት እንደዚህ አርጓል yes he did it ይኸው ሰጠው ደብዳቤ በኦሪዮ ጅላከ በደብዳቤውም ኦሪዮ ጽኑ ሰልፍ ባለበት በፊተኛው ስፍራ አቆሙት ተመጥቶም ይሞት ዘንድ ከኋላው ሽሹ ብሎ ጻፈ ሰው እንኳን እንዳይረዳው ድንገት እዚህ ጋር እንኳን ቢመጣ በቀስተ ምናምን ተረባርቦም እኮ ይዞ ማትረፍም አለ ኖ አንደኛው የተፋፋመን ተነስ ከተጡት ልክ ሲመጣ ሽሹ እናንተ ዳዊት yes እንዴ አንድ ቀን ከቤርሳቤ ጋር የሰራውን እንትን ለመሸፈን ይሄን ያክል yes መጽሐፍ ቅዱስ መስታወት ነው አሁን መስታወት ፊት ነው ቆም
أو مستوت يعيّن نون بق يعني أنا دايتش مستوت يعيّن ها من اللون أنت مزيوس لتون تشيل على نوم ميلان زاري باتهون نقل لتون سلام تشيل تتنكك نوم ميلان إكزابيرك على الرجوع شيشو بلوز عفا إيو أبم كتمايتون بكب ببجزي جعنوش ندال لوبت بمياوك أو سفرة أوريونا كومو فورس سهرة قطها الله شو يو أبن راسو أهون يو أب هي مارة عندلي لبته يا كاريت صافون دب دب غلط أرجو سهاب لتفافا مساحتو استكتاتهو كزار دعمو لكسي متاشي شو what بالفهم سياست أرى الجباني من البر من تفت رونو دايت بيت من تفت رونو لارج ألارج لارج ألارج نجوس لهونا متازس قديت هاي نوبلو إيه بتشاي مسلينيم يا إلهابن ليلا كاركتروش كسبية سملكت إلهابن يوازا سوار اللهم تنقلينيا إنديت بلوي داود ليجو بتنا سابت جيزي لا تورنت بك أنك تنبلو بتنا سابت جيزي إلهابن من بلو أستنك قوتها يو أبا من بلوست أنقطة أدرش جون إن ده تقلد بلوال وتدرش كل سمتها لك سأقول رجمنا برا ما بيسلو سأقولن كونتر منامن إن ده زي يزود لك بقاس ثورو روسي ما توت ما ترفي شلنا برا عندنا تدر مني لوال إليا جرسه وقال إن دي أباتو داويت اندات قلو تالالب سامي چالو جرسو بلا بازان تنين اللي جرسي هلا رقم كان كزا إليا بجرسو بلا قدلو أباتو داويت هتقدلو بلا أياجو أهون الزيقا أوريو تورنتوس مقبات نبربت مكناتون إليا من المار رقاي چلم لكوبة تال داويت اندانن لداويت لويال كوهنا ناتامين كوهنا أهون الزيقا رسونا ساتوس كتتا بالفو هتقدل جينسيل تاريا هبسولو من لمن قدلو شرينيانو مالو consistency alone gabto achu hal entunu imehed betaket selezi lesum endentin no masalay maka andafan no masalay maka orion za itafafa metornet us maktat min arga hono minamin aybalim menem enkwan dait nugus hono biasgeddedewom gin esum will nebaro zi bota le biyasabalu kaza ketetaw za ust yeketema hitum sewoch wottaw ke iyu abgar tawagu كدايتن باريوش كهزبو عندان دو ودكو كيت ياوي اوريوم دقمو موتا ولد تنيا قندي لا تزازت آسا دايت تامن زرنا تقدر ليلو جمالو عطواش منامن هلو باقا كباو تالو باقا دايت وردي هون دا زينة ميسوس تقفتو يا داويت يا دايت اوكي يو عبم لكو بسالفي هونون هلو لدايت نقرو بملك تنيا مالتنو لملك تنيوم من دي بلو عزازو يسلفو النقر هلو لنقوسو نقره بفتس امهجيزي ستو واقو دا كتمايتو لمن قرباتشو كاكترو بلاي فلاس عندي ورور اعتاوكو مني بلو كتاييك اهن يجو تورن نسيقات ما عند كتمالاي اندى ما ماينة انتنا لكتر عالا ازا كتر لاي هونو دنگاي ورورو منامن هلو جنك الله تاچون لما تاچو سلمي چلو اندى اينات ترين دسل عالا بتورنتوس من ستونو زاكترو غاتت اقاحشو كتمايتو كتر غار نسو كالاي ناچو يقلو اچوهال منام بلون قوان ميت اييك اهكا هونا يالا نزين ديو رور اتاو قمنا يرو بيشيتن لج عبي ميليكن ما نقدلو كتر لا يوفچو مجتلا بته بيسلا يقدلو عندي سيت هيدا لچو من مسافن تمرافزتاي عبي ميليك ميبالسو باندي سيت مج يدنگا انتن ورورانو جنقلاتون بلا يقدلو ይሄን ታሪክ አጣቁም ቅጥሩ ጋር ሄዳችሁ ጦርነት የምትጋጥሙት ብሎ ዳዊት ሜንሽን ካረገልህ ይሄን እንደhall ጥክስ የሚያክሰው ነው ኤልያብ yes እንዲካለህ እንኳን አለው ስለምን ወደ ቅጥሩ እንደዚህ ቀረባችሁ ብሎ ንጉሱ ሲቆጣ በታይ አንተ ባሪያ ኬጥያዊ ኦሪዮ ደግሞ ሞተ በለው እንዴት ጭዳ እንደሆነ ታያላችሁ ኦሪዮ لك بوك بلو لنا ددنا يتوسنو تدروش موتو بحال منامن سيبال دايت من مالتنو نانت كتروغا لمن تتقاجو أبي ميليك بمن دنيا موتو بدنگا يوري سيتي يوري اللي بيقدر لجو منام بلو نقوان كتك سبك الزاولاي الزاولاي كيتي اوريو موتو هل ستلو
እሰይ ስለቴ ሰመረ ይላል ነው በእኛ ሀገር ስትተረጎም ማለት ነው እሰይ ይላል ታበርደዋል ቁጣውን ታበርደዋል የዳይትን ቁጣ ለማብረድ ባለና ሚስት ጭዳ መሆን አለባቸው የለባቸው የተፈጠረ ሚስ ቁጥር 22 መልእክተኛውም ተነስተው ሄደ ኢዮአብም ያዘዘውን ሁሉ ለዳዊት ተነገረው መልእክተኛውም ዳዊትን ሰዎቹ በረቱብን ወደ ሜዳም ወጡብን እኛም ወደ ወደቅንባቸው እስከ ከተማይቱ በር ድረስ ተከተልናቸው ፍላጻም ይወረውሩ በቁጥሩ ላይ ሆኖ በባሪያዎች ላይ ወረወሩ ከንጉሱም ባሪያዎች አንዳንድ ሞቱ ባሪያህም ከኢትዮጵያዊ ኦሪዮ ደግሞ ሞተ አለው ዳዊትም መልእክተኛውን ሰይፍ አንድ ጊዜ ይሄን አንድ ጊዜም ያን ያጠፋልና ይሄ ነገር በአይንህ አይክፋ ከተማይቱን የሚወጉቱን አበርታ አፍርሳትም ብለህ ለኢዮአብ ንገረው አንተም አጽነው አለው አላገጠ ዳዊት አላከተ ሳይፍ አንድም እንደዚህ አንድም እንደዛ ነው የሚያደርገውና አትዘን እንትን አትበል ሂድና እንደው ሜሊያብን በርታ ይዞ ምናምን በለው how about oreo የተሰዋው oreos ካቨር አፕ ያረገ ነው አዳይት እየሽፋፈነ ስለሆነ አሁን አድሚት ያደረገበት ሰዓት አይደለም በቃ አሁን የሴትዮዋ ነበር የሴትዮዋን ካቨር ለማድረግ ባልየውን አስመጣው እንብ ያለግግም አለ እንግዲህ ካልሆነ ብዬ ጦርነት ውስጥ ከተጥቁት ሞተልኝ ተገላገለ period በቃ አሁን አለቀ ብሎ ሽፍንፍን አድርጎ በደብል ላይፍ ሊቀጥል ማለት ተዘጋጅቷል ይሄን ሁሉ ሰው ያቀም ማንም ያቀም እግዚአብሔር ግን ያቀም ተመልከቱ አሁን የሚቀጥለውን ፖይንት ቁጥር 26 የኦሪዮ ሚስት ባሏ ኦሪዮ እንደሞተ በሰማች ጊዜ እቺ ምስኪን ለባሏ አለቀሰች እንዴት አታለቅስ ግፍ እኮ ነው እዚህ ደሃ ቤተሰብ ውስጥ የተፈጸመው ወታደር ምንድነው ወጥቶ አደር ማለት እኮ ነው ወጥቶ ያደረ ባሏን እኮ ነው ያስገደለው ዳይ አሁን ማንንም ባክ እሷ ግን ሆድዋን ሊበላት ይችላል ይሄ ነገር አሁን ኦሪዮ የመጣ ጊዜ ቤተ መንግስት ዘዳይ ታግዳይት ጋር ብቻ ቆይቶ ተመለሰ ብዬ አላስብም ኢምፐርሰን በርሳቤን ያገኛታል ብዬ ነው ማስበው አልተኛም እንጂ ከሷ ጋር እኔ መዝናኛ ሰዓት አይደለም እኔ አሁን ረፍት ያመት ረፍት አልተቀበልኩም ንጉስ አስጠርቶኝ ነው የመጣው ስለዚህ አልተኛም አለ እንጂ ኢምፐርሰን ያገኛት ነው የሚመስለኝ እሷም ልትጠረጥር ትችላለች ዳዊት አስገድሎት ይሆናል ብላ ልትጠረጥር ትችላለች አለቀሰች የለቅሷ ሞራል ሲፈጸም ዳዊት ልኮ ወደ ቤቱ አስመጣት ሚስትም ሆነችው አሁን ይሄን ስታዩት በዳዊት ከተማ በኢየሩሳሌም ያለ ህዝብ አሁን ምን አይነት ትርጉም የሚሰጠው ይመስላችኋል ይሄን አቤት ዳዊት የተባረከ የመበለቶች ሰብሳቢ ይወላጁ ሰው ፊትን ያያል እግዚአብሔር ግን ልብን period ልብና ኩላሊትን እግዚአብሔር ብቻ ነው የሚመረምረው የዳዊት ከተማ ህዝብ ይሄንን ሁሉ ጭብልቅልቅ ያለ ታሪክ አያቅላችሁ አቤት ዳዊት እድሜውን ያርዝመው ውይ ውይ ቡቡ ኮኖሱ ቡቡ በቃ አሁን እንደዚህ አሁን እጅ ሴትዮ ዊዶ ሆና ከመትቀር ብሎ በቃ ሰበሰባት አገባት she is lucky በቃ እኮ ከዚህ ህይወት እኮ በቃ አረፈች ገባ ምን አረፈች አስገባት ወሰዳት አዳ አደረገ ማለት ነው ሚስት ገብቷቸው ሜቢ ስድስተኛ ተጥን ትችላለች አሁን ምን ፕሮፐርሊ አልቆጠርኩትም አሁን ተብዛታቸው ይተነሳ ይበዛሉ ምን ላድርግ እንዴት አድርጌ እና ዳዊት የተባረከ ሰው ነው ምናምን ሊሉ ይችላሉ ሚስቱም ሆነችው ወንድ ልጅም ወለደችለት ነገር ግን ዳዊት ያደረገው ነገር ሁሉ በእግዚአብሔር ቤት ክፉ ሆነ አሁን ገና እግዚአብሔር ተጠቀሰ በዚህ ሙሉ ምዕራፍ ውስጥ አይመስልም የሌለ ነው የሚመስለው እግዚአብሔር ዳዊት በዚህ ሁሉ ስቴፕ ውስጥ ሲሄድ ምናምን ነገር ማንንም ማያይ ምናምን ኖ ደብል ላይፍ በጣም ዋጋ ያስከፍላል አለማዊ ሰው አለማዊ ነው አንደኛው ነው የለየለት አለማዊ ነው በቃ ምንም ደብል ላይፍ የለውም አንድ ላይፍ ነው ያለው በቃ
ዓለማዊ ነኝ ብለዋል እኮ እሱም ራሱም እኮ አንተ እንዴት ነህ እኔ በራሴ ነኝ በጌታ ነህ አረ በራሴ ነኝ በቃው በራሴ ነኝ ብለዋል እኮ እሱ ጋር ደብል ላይፍ የለም አንድ ላይፍ ነው ያለው እኮ በቃ አሁን እኮ ዳዊት እኮ ዓለማዊ አይደለም እኮ ዳዊት እኮ በትክክል እግዚአብሔርን የሚያውቅ ሰው ነው በእግዚአብሔር የተቀባ በእግዚአብሔር የተጠራ ሰው ነው ምናምን ታዲያ እንደዚህ አይነት ነገር ውስጥ እንዴት ገባ he is a human being አለቀ በቃ ሰው ነው እንዴት ነው የማይገባው እዚህ ነገር ውስጥ ና አንድ ያለ ነው የእግዚአብሔርን ሐሳብና ፈቃድ ሚስ ያረገ እንደዚህ ኤክስፖዝድ ሆኖ የምትመለከቱት እንደዚህ ሆነ ዳዊት yes እንደዚህ ሆነ እንደው እነዚህ ሁሉ ጣጣዎች እንዳይመጡ እንደው ምን ቢያረግ ጥሩ ነበር ምናልባት ዛሬም ለኛ ሌሰን ከዚህ ውስጥ አሁን እንደው ምን ታወጣለ ካላችሁ መገኘት የሌለብን ቦታ ለመገኘት ብዙ መደፈር ጥሩ አይደለም በቃ ይሁን መገኘት የሌለብን ቦታ መገኘት የለብንም በቃ አለቀ ይሄ አንድ ዲሲፕሊን እሱ ከባከን እራሴን ገዛለሁ በእናታ ተገዛም ዳዊት አልገዛም በቃ ዳዊት አልገዛም አይሁንም መገኘት የሌለብን ቦታ ላይ ኮምፎርታብል ማንሆንበት التمتيشن በጣም የሚያጋልጥ አይነት ቦታ በፍጹም በቃ መደፈር ያስፈልግ ይሄው ተንደርድሮ ነው ዳዊት እዚህ ጋር የደረሰው ይያለ እንዴ ሌላስ ምን እናርግ የጌታን ቃል ማሰላሰል አያጩ ሐሳብ ነው ቆያ ሰላሰለ አያት ነው መልካምናት አስጠራ ጠየቀ ምን አለ ይያለ ይሄ ግን የማሰላሰያ ጊዜ ነበርው ማለት በዚህ ፋንታ የጌታን ቃል የጌታን ሐሳብ መንፈሳዊ ነገር ማሰላሰል ፊልጵስዩስ ምዕራፍ 4 ቁጥር 8 ጀምሮ ምንድነው የሚለው በጎ የሆነውን እውነተኛ የሆነውን ንጹህ የሆነውን ፍቅር ያለበትን ስራዬ ብለህ ቁጭ ብለህ አስብ ነው ይሄን ያደርግ ይችላል አንድ ሰው ሌላው ስራዬ ብላችሁ ከቅዱሳን ጋር ማሳለፍ ከቅዱሳን ጋር ከአማኞች ጋር በደንብ ባይምሮ የሆኑ ሰዎች ባይምሮ ስላችሁ በደንብ በቃ መንፈሳዊ ነገርን በትክክል አንደርስታንድ የሚያረጉ ሰርክል ውስጥ ራስን ወስዶ ክትት ማድረግ ነው የሚያስፈልገው ዳዊት አይምሮን ስቶ እገለዋለሁ ናባልን ሲል ባላይምሮ ሴት እንዳተረፈች የኤማሆስ መንገደኞች ጠውልገው በቃ ብለው ጊቭ አፕ አድርገው ሲሄዱ ኢየሱስ መጥቶ ሲያዋራቸው ፕሬዘንሱ ተቀየረና አይምሯቸውን ከፈተላቸው ያጁ ይከፈታል አይን ይከፈታል ስለዚህ ሰርክላችንን መቀየር ማለት ነው ዳዊት እንደዚህ ሆነ yes እንደዚህ ሆነ ደብል ላይፍ ነበረው ከዚህ ደብል ላይፍ እንዴት ተገላገለ እንዴት ወጣ ሳምንት ነው አመነ እንደውስ ከዛ በቃ እስከዛ ለብዙ ነገር ኤክስፖዝድ ምን ሆነበት ቦታ አለ መገኘት የጌታን ቃል ማሰላሰል በቅዱሳን ህብረት ውስጥ ስራዬ ብሎ በቃ ስራዬ ብሎ መገኘት ማሳለፍ ይሄ እንደዚህ አይነት ሜስ ውስጥ የገባን ሰው ነው እግዚአብሔር እንደልብ ያለው yes ይሄ ነው ዳዊት ዋው እና ተስፋ አለ በደንብ ተስፋ አለ እንዴት አርጎ ወጣ ከዚህ ሜስ ውስጥ ነዋ ማክሰኝ ከዛ አንብቡ ምዕራፍ 12 አንብቡ ከዛ ደግሞ ተገናኝተን ይሄን እናያለን ማለት ነው እንጸልይ